ይህ ስፍራ በደቡብ ትግራይ የምትገኝ ቦራ ከተማ ዓለምን እያነጋገረ ያለውን ድል ያስመዘገበችው የአትሌት ጉዳፍ ጸጋይ ተወልዳ ያደገችበት ከተማ ነው። በቀኑ የጨለመባቸው መሬቷ በንጹሐን ተጋሩ ደም የታጠበባት፣ በፋሽስቶች የሚያሰቅቅ ጭካኔ የተፈጸመባት ከትግራይ ከተሞች መካከል አንዷ ነች ቦራ ከተማ። በቦራ ወረዳ የፋሽስቱ ቡድን ቅጥረኛ ሰራዊት በመቶዎች የሚቆጠሩ ሴቶች ተደፍረዋል። የከተማዋ ሀብትና ንብረት ወድሟል፣ ተቃጥሏል፣ ተዘርፏል። አትሌት ጉዳፍ ጸጋዬ ተወልዳ ካደገችበት የተወለደችው ይህች እህታችን ደግሞ አትሌት ጉዳፍ ጸጋዬ በኢትዮጵያ ስም በክብር ከፍ ያደረገችውን ባንዲራ የያዙ የፋሽስቱ አብይ አህመድ ቅጥረኛ ሰራዊት ጥቃት የተፈጸመባት ሰለባ ነች። ብብረተ ቃዊል ቃትለ ውን ውን ይሉ ናይ ሻዕብያ ወታደር ይነጋፍዐኒ። የሻዕብያ ወታደር መሳሪያ በማቀባበል ሊገለይ ሞክሮ ነበር። መጋቢት ሁለት ከሌሊቱ 5 ሰዓት አካባቢ በኃይል ወደ ቤቴ ገብተው ከደፈሩኝ በኋላ ወርቅሽን ብርሽን አምጪ ብለው በጣም አንገላቱኝ። ጠላሽ ጬ ነው የምተዳደረው፣ የምትጠይቁኝ ንብረት የለኝም አልኳቸው። በመሳሪያና በሰደፍ ነው ያሰቃዩኝ። ፋሽስቱ የአብይ ቡድን በትግራይ ሕዝብ ላይ ባነሩት ከበባና ክልከላ ምክንያት የ5000ና የ1500 የረዥምና የአጭር የሩጫ ውድድሮች ላይ በመሳተፍ የወርቅና የብር ሜዳሊያ ባለቤት የሆነችው የአትሌት ጉዳፍ ጸጋዬ ቤተሰቦች አቶ ጸጋዬ ደስታና ወይዘሮ ፀሐይነሽ ሀድሽ የፋሽስቱ ቡድን ሳይቀር ደስታቸውን በአደባባይ የገለጹበትን የልጃቸውን ድል ለማክበር አልታደሉም። ብዚ ስንኪ ሁኔታ አይተራኸብና የከራ ዕማውተ እየገይረ ስልክ በመዘጋቱ ምክንያት ከተገናኘን ዓመታትን አስቆጥረናል። በጊዜው የድሉን ዜና አልሰማነውም ነበር። መጀመርታ ካልአይ ወጥያት ኃይላ እኛ የልጃችን ውድድር አላየንም ነበር። ከዛም የተከታተሉ ሰዎች ግን በመጀመሪያ ሁለተኛ ደረጃ እንደወጣች፣ ከዛ ደግሞ በአንደኝነት ድል እንደተቀዳጀች ነገሩን። በዚህም ደስታ ተሰምቶናል። ይህ ብቻ ሳይሆን የኢትዮጵያ ባንዲራ ባነገቡ የፋሽስቱ ቡድን ቅጥረኛ ሰራዊት የአትሌት ጉዳፍ ጸጋዬ መኖሪያ ቤት ተዘርፏል። ቤተሰቦቿም ተዋርደዋል። በቃ ልሎ ጉዕዞ ጥዑይ ጉዕዞ ይሁን ገሌ ይሁን ገሌ ይሁን በቃ ወራሪ ኃይሎች በቤት የነበረውን ንብረት ሁሉንም ወስደውታል። የልጆቹ ልብስም ሆነ ሁሉንም ንብረት ዘርፈውታል። በቃ ብር ነርዋ ብር ወርቅ የነበረው ወርቅና ብር ዘርፈውታል። አንድ በሬም ነበረን፣ እሱን አረዱብን። በዛ ምክንያትም ለከባድ ችግር ተጋልጠናል። በቤት የነበረው ብረት ድስትና ሳህን ሳይቀራቸው ዘርፈውታል። እናም ለወራት ያክል እዚህ አካባቢ ምሽግ በመስራት ብዙ ስቃይ ነው ያደረሱብን። ከ600 ቀናት በላይ ያስቆጠረው የትግራይ ጄኖሳይድ ጦርነት የአትሌት ጉዳፍ ጸጋዬ ቤተሰቦች እንደ ማንኛውም የትግራይ ሕዝብ ኑሯቸው በከፋ ደረጃ እንደሚገኝ አስረድተዋል። ቅድም ትብል ዳሕና ርእስና ልኸአልና ዳሕና ጽቡቃና ወርኔርና ከዚህ በፊት ራሳችን ችለን ጥሩ ኑሮ እየመራን ነበር። አሁን ግን በጠላቶች ምክንያት ኑሮ በጣም ከብዶናል። ለመግለጽ የሚከብድ ኑሮ ነው እየመራን ያለ ነው። ተማ መህራን ጠሰሙን ካል ነወለ ስርሕ የውሎም ባንክና ስልክ የለም። እራሳቸውን በራሳቸው ሲያስተዳድሩ የነበሩት ልጆቻችን ሳይቀር አሁን ከኛ ጋር ነው ያሉት። እናም አሁን ላይ በከባድ ችግር ውስጥ ነው የምንገኘው። የትግራይን ህዝብ ለማጥፋት እየተደረገ ያለው ከበባና ክልከላ ተወግዶ በሰላም እስክንገናኝ የትግራይ ህዝብና ቤተሰቦችሽን የሚያኮራ ስራ በመስራትሽ ኮርተንብሻል የሚል መልእክት አስተላልፈዋል የአትሌት ጉዳፍ ጸጋዬ ቤተሰቦች። ጎብዙ ያረኸበና አይዞሽ፣ እንገናኛለን። እህቶችሽ ወንድሞችሽና ሁሉም ቤተሰብ ደስ ብሎናል። ባስመዘገብሽው ድል የትግራይ ህዝብና የቦራ ከተማ ማህበረሰብም ደስ ብሎታል። በአንቺ ኩራት ተሰምቶናል። እንኳን ደስ አለሽ፣ እኛ ደስ ብሎናል። ይህ መጥፎ ጊዜ አልፎ በሰላም እንገናኛለን። ቃዝ ሀፍቴ ምልዓወት የኔ እህት፣ ባመጣሽው ድል ደስ ብሎናል። እንኳንስ እኛ መላው የቦራ ህዝብ ተደስቷል። ለቀጣይም በዚህ ጥንካሬሽ እንድትቀጥይበት ነው የምመኘው። ጣዕሚ ደስ ይና በተገኘው ድል በጣም ተደስተናል።